ቀዳሚን ከሰዓት አሁንም አብረናችሁ ነው ያለነው። ከስቱዲዮ ወጣ ብለናል ተከፍሏል ለነን የሚሰሩ ሰዎችን እናበረታታለን። ከነሱ ጋር ትንሽ ጊዜ ኖረናል አብራችሁ ነው። ግን ያው ባጣል ይሄ ስራ ምንም አይደለም ያው ቤት ቤት ማለት ይሻላል እንጂ ያው ብዙም እንትን አይደለም። ለምትፈልጊው ነገር ግን ያው ልልሻል እንደው አይ አራ ያው ነው ለልጆች ዳቦ በቃ ለልጆች ዳቦም ከገዛ እንደ ነገር አሁንማ ኑሮ ባሰበት እኮ ተመስገን ነው እውነት ነው። ስንት ልጆች አሉሽ? ጎበዝ ጎበዝ። ትምህርት ቤት ገብተዋል? ኧረ አዎ፣ አንዱ ስምንተኛ ነው የመጀመሪያ ልጅ። አዎ። እንደዚህ እየሰራሽ ነው የምታሳድጊያቸው? አባታቸው አለ ያው ስራ ብዙም የለውም። አዎ። እሱ ያው የቤት አሀ አባታቸውም ስራ ይሰራል? ይሰራል። ያው ብዙም ደስ የሚያደርግ አይደለም። አሀ አይችልም አይችልም። አሀ እኔ ያው በቃ ይሁን ጥሩ ነው። ይሁን ጥሩ ነው። ተመስገን ነው። ይኸውልሽ እኔ የመጣሁት ከኢቢኤስ ቴሌቪዥን ነው። ኢቢኤስ ቴሌቪዥን ታውቂያለሽ? ኢቢኤስ ቴሌቪዥን ደግሞ ይኸውልሽ እንደዚህ የሚሰሩ ሰዎችን ጎበዝ እያለ ያበረታታል። እሺ። ስለዚህ አሁን ይሄንን ለትንሽ ጊዜ ለስራ ማስገጃ የሚሆንሽን ነገር ወጪ ችሎሻል ኢቢኤስ ቴሌቪዥን። እሺ አመሰግናለሁ። የምታያቸው እዛ ጋር አሉ አይደለ? እዛኛው መኪና ውስጥ ያለሽ እዚህ ፊት ለፊት አሉ። ይሄኛው ይሄኛው አመሰግናለሁ በያቸው። አይ እዚህ ቁጭ እንዳልሽ። እሺ አመሰግናለሁ። እዚህ እንድነሽ አይ ችግር የለውም ደህና ነሽ? እሺ እናመሰግናለን። አይዞሽ ልጆችሽን እግዚአብሔር ያሳድግልሽ። በቃ ይሄው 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 ይሄ በቃኛል። ለእነሱም ልሰድላቸው እንዳላከስርሽ። ኧረ በስመ አብ ይሄ ሁላ ባታርጋችሁልኝ። አይ እንደውም እግዚአብሔር ይስጣ። ጎበዝ ነው። የሚሰራ ሰው መበረታታት አለበት። መቀመጥ ነው አይደለ መጥፎ ነገር። አዎ ሰላም ነው። ቆሎ ገና ነው አልደረሰም? ደርሷል። ግን በርከት አድርጌ ነው መውሰድ የምፈልገው። እሺ እዚህ ጋር ልቀመጥ። ቆይ ጓደኞቼ እየመጡ ስለሆነ እዚህ ጋር ልቀመጥ። በቆሎ ላይ ልቀመጥ? ቅር አይሎትም? እውነት? ያው እዚህ ጋር ልቀመጥ በቃ። እንደውም ዛሬ ስራውን እያየው ነው የምቀመጠው። እሺ ልጆች አሉ? ብዙ ናቸው? በቆሎ ግን አሁን ጊዜው ነው እንዴ? በቆሎ ስንት ናት? ለማንኛውም የእኔ እናት እኔ የመጣሁት ከኢቢኤስ ቴሌቪዥን ነው። ኢቢኤስ ቴሌቪዥን ያውቁታል? ኢቢኤስ ቴሌቪዥን የመጣሁት እና እንደዚህ እንደናንተ አይነት የሚሰሩ ሰዎችን ለማበረታታት ነው። ስለዚህ እዚህ ጋር ያለውን የዛሬው ወጪውን እንዳለ የሚያወጣውን እኛ እንከፍላለን ማለት ነው። ስሩ፣ በርቱ። እንግዲህ ኑሮን እንደዚህ ነው ማሸነፍ። አመስግኗቸው። ያው እዛ ጋር አለ ካሜራ። ዛሬ ልወልድ፣ ዛሬ መርካቶ። ያቺ መርካቶ ናት።
ስንት ልጆች አሉ? ስድስት ልጆች አሉ። አደጉ? ያው ገና አንዷ አሁን በቀደም ከታ ዩኒቨርሲቲ ገባች። በቃኝ በቃኝ ማይ ይሁን ታጋ ካሜራ አለ እነሱን ያመስግኑ። እሺ ማይ አመሰግናለን። አሜን። የሄድሽበት የቆምሽበት ቀኝ መንገድ ይሰጥሽ። አሜን አሜን። ይባርክሽ እሱ። አሜን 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 አሜን። እናመሰግናለን። እሺ እኛም እናመሰግናለን። እሺ